Hey, what's up? I have the package. Are you sure this is gonna work? Yep. Except not for long. Here's the money. So it's just plug and play? Yeah, but no bodily contact. If you do, the connection will be severed, and you could end up with severe brain trauma. You know, what you're doing is forbidden. It's worth it. Am I? ይህን የመሰለ ቡና ላንቺ ብዬ ነበር ያፈላሁት። ምርጥ ቡና ነው። በጣም አሪፍ ቡና እናቴ። መቆየት ብችል ደስ ይለኝ ነበር ግን መቆየት አልችልም። አዎ ድሮም ያንቺ መንገድ ሁልጊዜ መንገድ ነው። ያንቺ ስራ መንገድ ነው። ብቆይ ደስ ይለኝ ነበረ። ታዲያ ቆያ ትንሽ። ምን ነው ብትቆይ? የሆነ ጊዜ የሆነ ነገር ልትነግሪኝ ፈልገሽ ነበረ። ትዝ ይልሻል? ምን ይሆን ልጄ? አላስታውሰውም። ምን ነበር? ንጹህ ልብስ ለብሰሽ ሂጅ የምልሽን ነው? አይደለም እማዬ፣ እሱ እንዳልሆነ እርግጠኛ ነኝ። እሱ አይደለም፣ ሌላ ነገር ነበር። ሌላማ እንግዲያ ትዝም አይለኝም። ታይ ምን ነው አንቺ ልጅ ምን ሆንሽ? ዳን አትንኪኝ ማይ። But no bodily contact. The connection will be severed and you could end up with severe brain trauma. ማይ መሄድ አለብኝ። እንግዲህ ካልሽ ሂጂ። እሺ። ታዲያ ነገ ትመጫለሽ? ስለኔ አታስቢ። ያ ነገር እኮ አስታወስኩት። አረ እሺ። ስለኔ አታስቢ። እኔ ጥሩ ቦታ ላይ ነኝ ያለሁት፣ ሰላም ነው ያለሁት። ወድሻለሁ እማዬ።